ኢትዮጵያውያንን አንድ የሚያደርጉ በርካታ ኩነቶች ቢኖሩም ለዘመናት በዜማ ሲነቀፍ የቆየው አባይ ነቀፌታውን ሊቀይር የአንድነት ምልክት ሆኖ ኢትዮጵያውያንን ሊክስ በርካታ ውጣ ውረዶችን አልፎ ዛሬ ላይ የስኬት ምዕራፍ ላይ ደርሷል። ያለ ስስት ሁሉም አሻራውን አኑሮ ውጤቱን በተስፋ ሲጠብቅ ከግድቡ ውሃ ሙሌት እስከ ኤሌክትሪክ ማመንጨት ሁሉም እውን መሆን ችሏል። ሩቅ የሚመስለው የማመንጨት ሂደት ከዛም በኋላ በተሰሩት በጣም ጠንካራ ስራ አሁን የደረሰበት ደረጃ ላይ መድረስ ተችሏል። ይህ የታላቁ ህዳሴ ግድብ ግንባታ አሁናዊ ውጤት ከበቂ በላይ ፈተናዎች በኋላ የተገኘ ነው። ከ2010 በፊት የነበረው የስራ መጓተትም ለዚህ አንዱ ማሳያ ነው። ሙያው ላይ የበቃ አቅም ተፈጥሮ ስላልተገባ በወቅቱ የተባለውን ታርጌት አቺቭ ማድረግ አልተቻለም እና እጅግ በጣም ዘግይቶች ተስተውለዋል። ከዛም በተጨማሪ ደግሞ እንደዚሁም ከጥራት ጋራም በተያያዘ ያው እነዚህ እቃዎች ሃይቴክ ናቸው እንደሚታወቁትና በቂ ልምድና አቅም ይፈልጋሉ። በዲዛይኑም በፍብረካም በተከላም እስከ ሙከራና ፍተሻ ድረስ በቂ ኃይል በቂ አቅም ካልተገነባ እንደዚህ አይነት ስራዎች ውስጥ መግባት ያው ያየነውን አይነት ዳሜጅ ወይም ኪሳራ ነው የሚያደርሰው እና ያው ይሄ አገሪቷን ያው ከፍተኛ ኪሳራ ውስጥ ከቷታል። መንግስት ፕሮጀክቱ የነበሩበትን ችግሮች በጥልቀት መርምሮ የመፍትሄ አቅጣጫ ማበጀቱ ህልም የሚመስለው ግን ደግሞ እውን የሆነውን ኃይል ማመንጨት የሚያስችል የመጀመሪያና ሁለተኛ ዙር የውሃ ሙሌት ማከናወን ተችሏል። ባለፈው የካቲት ወር ዩኒት 10 በመባል በሚታወቀው አንድ ተርባይን አማካኝነት ነው የመጀመሪያውን ኃይል ማመንጨት ተግባር በይፋ ማስጀመር የተቻለው። የዩኒት 10 የኃይል ማመንጨት ስራው እንዲህ ከፌብሩዋሪ 20 ጀምሮ ነው እስካሁን ሲሰራ የነበረው እና በአጠቃላይ ከ540 ጊጋዋት ሰዓት በላይ አመንጭቷል እስካሁን። ከዚህ ስኬት በኋላ ነው ሁለተኛውን ኃይል ማመንጫ ወይም ዩኒት 9ን ወደ ስራ በማስገባት ኢትዮጵያውያን ከግድቡ የሚያገኙትን የኤሌክትሪክ ኃይል ለማሳደግ ያለረፍት ሲሰራ መቆየቱም ሁለተኛው ኃይል ማመንጫ ተርባይን በስኬት እንዲጠናቀቅ አስችሏል። ዩኒት 9 አብዛኛው ያው የጄኔሬተር ስራዎች ተተክለው ሬዲ ሆነው ነበረ። ከሱ በኋላ ያሉት ባላንስ ቀሪ ስራዎችን በዚህ ጊዜ ውስጥ የማጠናቀቅ ስራ ነው የተሰራው። ከዛ የግንባታ ስራው ካለቀ በኋላ ወደ ፍተሻ እና ሙከራ ስራዎች ተገብቶ ነው አሁን ከኦገስት 6 ጀምሮ ሙሉ ለሙሉ ወደ ትራያል ኦፕሬሽን በሙሉ አቅሙ እየሰራ ነው። ራይት ነው እስከ 250 ሜጋዋት ጭኖ በሙከራ ኃይል ማመንጫ ስራ ላይ። እነዚህ ሁለት ኃይል ማመንጫ ተርባይኖች አሁን ባለው ሁኔታ እያንዳንዳቸው እስከ 270 ሜጋዋት ኃይል ማመንጨት አቅም አላቸው። በድምር እስከ 540-550 ሜጋዋት ድረስ ዩኒት 9 እና 10 ብቻ ማመንጨት ይችላሉ ማለት ነው አሁን በተፈጠረው የከፍታ ልዩነት። ይሄ ማለት ደግሞ የግልገል ግቤ 1 የተከዜ እና የአዋሽ መልካሳ ኃይል ማመንጫ ጣቢያዎች ተደምረው በሙሉ አቅማቸው ቢሰሩ ሊያመነጩት የሚችሉትን ያህል ኃይል ማለት ነው እያመነጨን ያለ ነው ማለት ነው። በእነዚህ በሁለቱ ሀብት እውቀትና የበሰለ አመራር ተዳምረው ታላቁን የህዳሴ ግድብ ግንባታ ለዛሬ አድርሰውታል። ይህንን ፕሮጀክት እዚህ ደረጃ ላይ እንዲደርስ እያንዳንዱ ዜጋ ከትንሽ ሰራተኛ ጀምሮ እስከ ባለሀብት ድረስ በሙያም፣ በሞራል፣ በገንዘብ፣ በሁሉም ነገር ከፍተኛ ኮንትሪቢዩሽን እያደረጉ ነው እዚህ ደረጃ ላይ የደረሰው። በሀገር ውስጥም በውጭም ያሉ ኢትዮጵያውያኖች ከፍተኛ ርብርብ ነው በዲፕሎማሲውም እየተደረገ ያለው እና ይሄ ውጤት አሁን የምናየው ውጤት የዚህ ሁሉ ድምር ውጤት ነው። የመንግስትም ከፍተኛ የሆነ ውሳኔ ነው እዚህ ደረጃ ላይ ይህንን ፕሮጀክት እንዲደርስ ያደረገው እና ከ2018 እንደ አውሮፓውያን አቆጣጠር የተወሰደው የመንግስት ውሳኔ በጥልቀት ያለውን ችግር መርምሮ የተወሰደው ውሳኔ አሁን ለደረስንበት ውጤት አድርሶናል እና እሱ በጣም ትልቅ ክሬዲት ሊሰጠው የሚገባ ጉዳይ ነው። ዛሬም ስራው ቀጥሏል። ከግድቡ ውሃ ሙሌት ጎን ለጎንም ቀሪ ተርባይኖችን በየተራ በማጠናቀቅ ኃይል ወደ ማመንጨቱ ለማስገባት ስራዎች ቀጥለዋል። ዩኒት 8፣ ዩኒት 7፣ ዩኒት 6 በሌፍት እንደዚሁም በራይት በግራም ደግሞ ዩኒት 16፣ 15፣ 14 አሁን የስፓይራል ኬዝ ኢንስታሌሽን ላይ ነው ያሉት። ስለዚህ አሁን በዋናነት የውሃ መመገቢያውን ብረት
ማስቀመጡ ስራ ሞሮሌስ ያለቀ ነው። በዩኒት 8 ላይ አሁን የፕሬሸር ቴስት አድርገን በቀጣይ በዊዝን 2 weeks time ለሲቪል ኮንትራክተሩ ኮንክሪት እንዲያለብሰው ይሰጣል ማለት ነው። እሱ በራሱ የሚወስደው ጊዜ አለ፣ አንድ 6 ወር አካባቢ ይፈልጋል። ከዛ በኋላ ላይ ደግሞ የኤሌክትሮሜካኒካል ስራዎች አሉ። እነሱ ደግሞ ቢያንስ አንድ 10 ወር በላይ ይፈልጋሉ። ያው እነዚህ ከተጠናቀቁ በኋላ ፕሮግረሱን እያየን ያው ለህብረተሰቡ ያለበትን ደረጃ አፕዴት እያደረግን ኃይል የሚመነጭበትን ጊዜ በወቅቱ አፕዴት እያደረግን እንሄዳለን ማለት ነው።